اسكاني أبولو ديبي كارد داتشو نالو سداتشو أبولو ديبي كارد أدي ساباوس لالو دنبنيوت شازو بكيان أنسطو بسوست كنوس ديليفر يدرق اللاتشو أدي ساباوس طناتشو بيتاتشو درس دمو يمت اللاتشو كهونا بحارات ساتوس درس اللاتشو كأدي ساباوشي لالو دنبنيوش دمو كسوست اسكا سابات كنوس مرقا بيتش لالو بتاتشا ماري دمو بولي دللي بميكينيو بيلاتشاو ريستورانتي داتشو بأبولو ستكفلو ياسرامست برسنت كناش ينوروال بانتلاي سنت اندمدرب بتاي بانتلاي تقلي نبرة Cantor de muletom e toca cabo Meu platão na bunda, o baile curte Esquina é casinha, do salve na novinha Se trombar com os coxinhos, falo que sou um mistura no dia Favelado bem trajado, curto o dinheiro Fumando a pss, os passivos Faz atividade menor de comunidade Se tenta pegar meu lado, vou pegar o civilismo Já não deixar ele ficar com a confetada de lura Beleza, você me dá, né? Ufa! ሶስ ምናምን ማለት ነው ወፈ ነምርሽ እንደዚህ ውስዋስ ምናምን ወፈ እንዴ ምን ወደሻ አዳጅ ልፍታ ካልኩኝ ይፈታሉ አሁን ልፍታ ሰላም አላህ አሮን ቢገገረ ገረረስ በያ አረጋ ላስቃችሁ አንዱ ያለ ጊዜ ነው የተወለደው በአምስት ወር ነው የተወለደውና ዘጠኝ ወር እስኪሞላው ድረስ የህፃናት ማሞቂያው አለ አይደል ሆስፒታል ውስጥ ማሞቂያው ውስጥ ነው እስከ ዘጠኝ ወር ቆየውና ትልቅ ሆነ ካደገ በኋላ ስቶፕ ሳይ ማንደጃ ሳይ ምናምን እማዬ ይላል አለ ኪሳችሁ ውስጥ የቀረው ነው መጨረሻ ገንዘብ አሟጣችሁ ለቤተ እምነታችሁ መስዋዕት ልታደርጉ ከኪሳችሁ ያወጣችሁ ቴክስት ይደርሳችኋል ውዴ ቤት ማንንም የለም ኮንዶም ገስተናል እናም በዚህ ሲቹዌሽን ሰይጣን ያሸንፈም ነው የምትሉ ለምን እንሰካከሳለን ሁላችንም ስላልተመቻቸልን አጋጣሚውን እድሉን ስላላገኘን ነው እንጂ ኃጢያተኞች ነን ማንንም እንሸውጁ ማንንም እንሸውደው ይሄ መልእክት በቀጥታ የሚመለከተው እዚህ ቲክቶክ ላይ የመጣችሁ ጻድቅ ጻድቅ ለምትጫወቱ ሰዎች ነው ጻድቅ ከሆንሽ ለራስሽ ለቲክቶክ አይደለም ማለት እንተዋወቃለን እኮ እንዴት ነው ነገሩ ከሰኞ እስከ ቅዳሜ አባት የሚያስነቃጣጣት እየጠጣሽ ወደ ቤትሽ በትቦ ይሄድሽ ሲነጋ ጧት ሲሊፐርሽ ለብሰሽ ሂዩማኒሬሽን እና አንድ ግር ጫማሽን የት እንደጣልሽ መንገድ ለመንገድ የምትፈልጊ ሴትዮ አንድ ሁድ ጧት ተነስተሽ ነጠላ ለብሰሽ ቤተክርስቲያን ይቀርጽሽውን ሰልፊ እየመጣሽ የምትቆስሽው ለምን ማለት እሱም እኮ ሁድም ቢመቻችልሽ እኮ ሀጣት ለመስራት ዝግጁ ነሽ ዘ ሆል ከሳምንት እስከ ሳምንት ሰይጣንን አፉን የሚያስያዝ ሀጢት ይስተሪ ከርመሽ አንድ ቀን በቀረጽሻት ሰልፊ መተሽ ቲክቶክ ላይ ምናምን
ايوين تنبركي اينت سيتويشن اي بلا يليلو سو امنت نو متاسدبوت مالك تككلنيا امانيوچو نو متاسدبوت كدركي تاجو تاكوتو انجي انديت نو نغرو بمچرشا من لمالت نو ሁላችንም ኃጢአተኞች ነን ግን ከኃጢአቶች ሁሉ ደግሞ ከፍተኛው ኃጢአት ሃይማኖትን ስክሪን ሴቨር አድርጎ በጀርባ ሌላ ነገር ማድረግ ነው ስለዚህ አስቡበት እሺ አንተዴዎች የዛሬውን ግጥም የጻፍኩት ለኤክስ ነው ላኩለት እሺ የግጥም ራስ ባላገር ገበሬ ቢባልም ባላገር ያበላል ሀገር ያንተ ግን ይለያል ወይ ከብታ ተራባ ወይ አንተ አትራባ እንግዲህ ጉድህን ይወቀው ሀገር ወይ መኪና የለህ ወይ ከብት የለህ ነህ ባላገር አመሰግናለሁ ላኩለት ከፈለጉ እንዳያም ያስጮውሻል አንዴ ጀለሴን እንዳሉ ታቀልሽ እንዳያ የጮክ እንዳያ ፍሳል አሉት አቦ ፈሳላቸው ታታለበት እንዴስ አንተ ግን ምን አድርገ መተ ነው እዚህ ነ ኪስ ነው መጣበሰው ማለት ኪስ ሲቪል ለፖሰ ኮሎኔል ኪስ ገብቼ ጋማ ተብዬ መጣውልሽ አንቺ የኮሎኔል ኪስ እንደዚህ ሰፊ ነው እንዴ ሳሎን ጓዳ መኝታ ቤት ምናምን ሁላለውሽ ገብቼ ሰዋኝልሽ ጋማ ተብዬ መጣውልሽ አቦ ገናውን አስገብተው ይደበሩብኛል ፊትን ግን ምን ሆነ ነው ኮሎኔል ነው መዳረሻ ብሎ ትንሽ ቀማመሰኝ ማክሰስ ቢጤ ማለት ራዲካል ሻራ ምን እሺ ዋትስ ሂስትሪ ኢዝ ኤ ብራንች ኦፍ ናቹራል ሳይንስ ዛት ስተዲስ አባውት ሶሻል ሳይንስ ዝም ብለህ ጻፍ አትከራከረኝ ቀማላም ድንጋይ ዝም ብለህ ጻፍ አሁን እንግዲህ 25th century 26th century 10000 BC rational number whole number prime number logarithm of x ላይ እንግዲህ የነበሩትን ዋና ዋና ኢምፓክቶች እና ለማለት ነው አጼ ገረጾ ማን ነው አጼ ገረጾ ለዚህች ሀገር ምን ሰራ ዝም ብለህ አትዛጋ ሄሎ ሄሎ ባክ ቤንቸርስ አቤል አጼ ገረጾ ማን ነው ለዚህች ሀገር ምን ሰራ አጼ ገረጾ ማን ነው አረ ትሸርኛ እናቆም ተቋለ እንዴ አናቆም ትሸር አጼ ገረጾ ማን ነው አጼ ገረጾን እንዴ አጼ ገረጾ ማለት 10000 BC ላይ ነበር ለኢትዮጵያ ትልቅ መስዋዕት የሆነ ሰው ነው አጼ ገረጾ እሺ አሁን ልሱትሱ ደጃዝማች ዘንዳያ ማለት ደጃዝማች ዘንዳያ ቲሸር ምንድነው የምታወራው አጣቆስ እንዴት የሶሻል ተማሪ ሆናችሁ ደጃዝማች ዘንዳያ ናተቋት she was my crush bro She was my crush, bro! And the West Coast gang in a break, she was the East Coast meta, looking at the fuck, you know? And then she got to look patroid, not to look Arbanya, 10,000 BC, 26th century, 19 BC, 2000, the level in a break, to look Arbanya, not. Love you, man, again, I'll eat it, but, check it, good, to look Arbanya, you know? Ndeet tarikat takum, ishaun lelo nagar mendenom? ራስ ቡጉሉ ጣጣ ማን ነው ራስ ቡጉሉ ጣጣ ማን ነው ለዚህች ሀገር ምን ሰራ ራስ ቡጉሉ ጣጣ አራና ቆም ሸደ እኛና ቆም ማን ነው ቡጉሉ ጣጣ ማን ነው እንዴ ራስ ቡጉሉ ጣጣ እንዴ ማን ነው ካላችሁ የአጼ ሚሊሊክና የስኑፕ ዶግ ልጅ ነው የአጼ ሚሊሊክና የስኑፕ ዶግ actually he was side chick ነበር ብቻ he was በጣም ፓትሮይት ነው you know he was our patroid Bro, what are you doing? What are you doing? Wakanda forever. Boom, shakalaka. Liverpool
ليفربول بل اشي ارسنال بل اشي ارسنال ايوه دي على ارسنال بل يونايتد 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 ليفربول لنغراكي لزاو يو نايتو على ليفربول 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 بل ليفربول ليفربول أرسنال نيوكاسل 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 وين አቋምሽ በነገራችን ላይ በጣም ነው የሚያምር። ወይ አመሰግናለሁ በጣም። እኔ እዚህ ሰፈር አዲስ ተከራይ ነበርኩና ሰው የሚያላምደኝ ይፈልኩ ነበር። አታላምጂ? እዚህ ሰፈር አይደለም ጓደኛዬ ጋር ነበር የመጣሁት ከሰፈር ኡነት። ምን ችግር አለ ስልክሽን ሰጥተሽኝ አይ ሰፈር መጣለሁ። ወይ እንደዛ ይከብደው? ምን ችግር አለ? ለማላምድ ደግሞ 0 3 0 ሰንሴሽን አንዲ ስልክ ለወራ ሄሎ ወይ ይህን ይፍቅር የቱንሽ ነው ከሚኑ ጋር ቆየነው ቦታ ቁጭ ብለን ነው አይደል አው ምን ነው ለማንኛውም ሂሳቡ ተከፍሏል አታላይንቺ ያቺ ልጅ አታላይን አደባባይ በመዞር ጊዜ ከመናቀጥ ለምን መንገዱን ቀጥ አርገን አንሰረው ምክንያቱም ሰውሽ በሁለት እግር ቀጥ ብለው የሪፍክር ወይ መጣው በቃ ስልክ አውርቼ መጣሽ እኔ እሺ አሰይ መጣ ጀሪ ወይ ይሄን ሰው ይቆ ለፈታው ነው ምን አረጋሽ እንዴት ነው ምን አረጋሽ ዋናውን አንኳሩን ነገር እኮ ነው ጎደለብኝ አልጋ ላይ ምንም አይችልም ብዬ አዋርጄ እፈታዋለሁ አረበጺ አንቺ ደግሞ በዛሽ ሆነሽ ፊት ሰጥቶሽ በምን ነው በጣም ጎበዝ ነው ምን ነሽ ነው ያላስምና ስማ አትስጪኝ እንክረ ስራ እንጂ መስካሪ አይጠፋም It's the one and only Digo Double G. Dr. Abdul Qadir Ahmed Abdul Razak. Ish. ምን ሽጂ ምን ነው ቋል ተረስ ቋል ምን ያረጋል
ሰላም ነው ብራዘር። ሰላም ወንድም እንዴት ነህ? አለሁልሽ። በጋምብለኛ ሰላም ካልከኝ እቺን ስልክ ሸልምላለሁ። የምሬ ነው? እውነት። ጋልዋክ ባልዋክ። ኦ ተሳስተ። አረንሽያለሁ ብራዘር። አራ ላቭ ላቭ። ይሄ ሁሉ ብር የናንተ ነው ብር። አስቀምጪው ለከረስ። ደከመኝ። 2016 ፏ ብላችሁ ጀምሩ ብሎ ፏ ቢቢ ዳይፐር ለናንተ በጣም ቀላልና ቆንጆ ቻሌንጅ አዘጋጅተናል። ቻሌንጅ የሚሆነው እንደዚህ ነው። እሱ ይሄንን ቪዲዮ ሲሰሩ ስለ ፏ ቢቢ ዳይፐር የራሱ ፈጠራ መጨመር አለበት። እንደገናም ፏ ቢቢ ዳይፐር መግባት አለበት። አንተ ሽልማቱ ብዙ ነው። ባክ ተናገሪ። ሽልማቱም የሚሆነው ሶስተኛ ለወጣ 20 ሺህ ብር፣ ሁለተኛ ለወጣ 50 ሺህ ብርና አንደኛ ለወጣ 100 ሺህ ብር። እኔ ስላለሁ እችላለሁ። አሁን ስለ ህግና ደንቦቹ እናወራ። የመጀመሪያው ህግ ከታች ሜንሽን ማድረግላችሁን ኢቭ ሳኒታሪ የተሰኘውን አካውንት ፎሎ ማድረግ፣ ሃሽታግ ፏ ቢቢ ዳይፐር ቻሌንጅን ይጠቀሙ። ቪዲዮውን ሲሰሩ ከዘር ከሃይማኖት ከፖለቲካ የጸዳ መሆን አለበት። አሸናፊ የሚለየው በቪውና በላይክ ብዛት ነው። መልካም እድል። ዲቻ ዲቻ እያልክ እንደዚህ ምናምን በፋውል ዲቻን የምታነሰው ለምንድን ነው? እኛ እኮ ማለት ነው እንደዚህ አይነት ሙዝ አልገጭ፣ ረጅም ከሆንኩ ሙዝ ነው የሚገጭ ዲቻ ውስጥ ማለት ነው። ከስር ደግሞ ፓፓዬ ምናምን እያንሸራተተ ሙዝ እያነሳ በዚህ በኩል ማንጎ ቅጥፍ እያለክ እየበላ ነው እኮ ዲቻ ውስጥ ከሆንክ የምታድገው። እኛም በፋውል ምናምን ልታነሽ ይፈልግሽ ነው። ሲጀምር አቋማችን ነው እኮ ሹፍ ውስጥ ሹፍ አምሳ በአምሳ ነን እኮ እንዲ አባቴ። ዲቻ ዲቻ ይበላሃል ይበላሃል። ከዚህ በኋላ እንደዚያ ወሬ የሚያወራ ሰው ማለት ነው። ፔንሽን አርጓታችን ጓደኛችሁ ኳስ ድቦልቦልቶን ከበቶን አራት ማዕዘን ሱን ሳታቅ ኢንስታግራም እና ቲክቶክ ላይ እየገባች አርሴ ይለያል ማንቼ ይለያል ቡም አመድሽ ቡን ይበልና እኔ አንቺን አላቅሽም እንዴ? ኳስ የምታየው ልጅ ራሱ እንዳንቺ አላሽቀበጠችም እንዲህ አንቺ ትኩረት ለማግኘት ብለሽ ፎከሲንግ ጋና ዘሪንግ ኢንተረስት አንቺ አመዳ ብሽ ጉዳረ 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 ጉድብራ ምንድን ነው ይታልስከ ምን ሆነ የኔ እኮ God have mercy upon us ጀሱ Jesus what it be this Jesus Please, what happened? Oh my God! Please, oh no! የሚያማምሩ ቤቶች ሰፊ በር ነው ያላቸው። የምንኖረው ስለ በር አይደለም። ደግማ አዳምጠው። ሴኔጋል ዋና ከተማ ዝምበል ፖርቱጋል አውቀሽ አይደል? አይደለም ማየቱም ታረቀ። አውቀሽ ግን አይደል? አላቀም አይደል? ከሳሳትኩ ታላቀም። አገብቶኛል እንዴ? እንዴ ድንገል ለቀልድ ካልሽው ቢ ለቀልድ። ሴኔጋል የሴኔጋል ዋና ከተማ ፖርቱጋል ናት። እስቲ 50 ብር አብድሪ አለኝ ብለህ ነው? አሁን እኮ ሁሉም የራሱን ቀዳዳ ሊደፍን ነው የሚሮጥ። ሴቶቹ እሺ፣ ወንዱ ደግሞ ሙሉውን ብሎ ነው የራሱን ቀዳዳ ለመድፈን የሚሮጥ። እንደዚህ ነገር ሲኖር ጠቁሞ አልተባለም እንዴ? ማለት ደግሞ ሴቶቹ ሲሆኑ ቀዳዳቸውን ለመድፈን ይተኛሉ እንጂ ይሮጣሉ እንዴ? አማኑኤል ግባሽ። ማነው ደግሞ አማኑኤል? አሁን ደግሞ ሲግማ ነን እያላችሁ አዲስ ፋሽን ይዛችሁ መጣችኋል። ከታች የምትለብሰው ልብስ ከታች እንድትለብሰው ነው የተለዛው። የማወራው ስለ ሱሪ አይደለም። እና ስለምንድን ነው? ስለ ብርድ ነው? ስለ ቀሚስ ነው? ስለምን? እኛ እኮ አልገባንም እኮ። ምንም ነገር እኮ አልገባንም እኮ። እዚች ጋር እኮ ችግሩ እሱ ነው እኮ። እንዴ እሱ ተውት እኮ። ልክ የሆነ ፕሮግራም ምናምን ተዘጋጅቶ እንደዚህ ሁሉም እየጨፈሩ ምናምን፣ ግማሹ ሴት ይዞ ጨፍራል፣ ግማሹ ብቻውን ይጨፍራል ምናምን። ልክ ካሜራውን ሲያዞር አንደኛው ብቻውን ተቀምጦ ሲግማ ምናምን። ምንድነው አንተ እኮ ሲግማ እኮ አይደለክም። እናንተ እኮ ሲጀምር ሲግማ አይደላችሁ። እናንተ ልፍስፍስ ስጋ ናችሁ። በቃ አረ በስመ አብ። እንደዚህ የሚባል ቀልድ አለ? ብስጭት ብሎ ምንድን ነው ያበሳጨ ምናምን ነገር ይባል። እባክህ ባለቤቴ አላስቀመጣለች። ምንድን ነው ሁሌ የምታወራው ስለ ቀድሞ ባለቤቷ ነው ምናምን ነገር ይለዋል። አንተ እድለኛ ነህ፣ የእኔ ስለሚቀጥለው ባሏ እያወራች ስም
ስምማነው ኬኒ መጣው በላይ የቆየ ምርኮኛ ከለገጣፉ መጀመር ትችላለ እጃቹ ወደ ላይ እጃቹን ወደ ላይ ወደ ላይ አንድ ጊዜ እጃቹን ወደ ላይ እጃቹን ወደ ላይ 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 እጃቹ ወደ ላይ አመሰግናለሁ። እሺ ጥሩ ነው። ያው ፔንታቶኒክህን ማይቻለው አንዳንድ የቮይስ መቆራረጥ አይቻለው እዚህ ጋር የሆነ እንትን ችግር አለ እሱን አስተካክል። ሌላው ውጣ ኧረ መቃጠል እንዴት ደርሽሽ? እሺ። ማለት ነው ሽንት ሽንት። እነዚህ ደሙ ሂሳብ ሊመጣ ሲል ነው ሽንታቸው የሚመጣው። እቺ ማሽንት ሳትሆን ሂሳብ ሽሽት ናት። መጫጣናት። አሳልፈሽ ሽንት ሽንት ይምጣ። እዚሁ ሽና ባይላንድ። አራዳ ታራዳ። እሺ ሸዋው ወዲና። Oh, my God!